ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምንሰነበታችሁ ዛሬም በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል በዛሬው ፕሮግራማችን የምናየው ስለ ፊንገር ጥቅምና ጉዳት ይሆናል ብዙ ጊዜ በርካታ ሴቶች እንደውም ፊንገር በማድረግ ድንግልና ይጠፋሉ የሚል ጥያቄን ያነሳሉ ዛሬ ይሄንን ነገር እጅግ በጣም ግልጽ አርጌ የምነግራችሁ ይሆናል አንድ ሴት ልጅ ራሷን በራሷ በጣቶቿ ፊንገር እያደረገች ክብረ ንጽህናዋን ማጣት ትችላለች ወይ እንዲሁም ፊንገር ማድረግ ምን ጥቅም አለው ምን ጉዳት አለው ስንት አይነት ፊንገር አደራርግ አይነቶች አሉ የሚለውን ከፊንገር ጋር ተያይዘው ያሉ መሰረታዊ ሀሳቦችን እናያለን እስከ ፍጻሜው አብራችሁ ይንቆዩ ለቻናሌ አዲስ የሆናችሁ ቻናሌን ሰብስክራይብ እያረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛለው ይህ መረጃም በርካቶች ጋር እንዲደርስና እንዲማሩበት ይህን ቪዲዮ ከመጀመራችን በፊት ላይክ እያደረጋችሁ እንድት ጀምሩ በክብር እየጠየኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለው መጀመሪያ ፊንገር ማድረግ ምንድን ነው የሚለውን ስናይ ሁለት አይነት ፊንገር አደራረግ አይነቶች አሉ እነሱን በደንብ ነግራቸዋለሁ የመጀመሪያው የላይኛውን የብልቷን ክፍል በመነካካት ራሷን ማርካት ወይንም ፊንገር ማድረግ የምንለው አለ የላይኛው የብልቷ ክፍል በዋናነት ቂንጥሯን ወደ ላይ ወደ ታች እያሸች ደሴት ሴት ልጅ ራሷን ልታረካም ትችላለች ወንድ ልጅም የሴቷን ብልት የላይኛው ክፍል ብቻ በመንካት ያችን ሴት ሊያረካ ይችላል እንደሚታወቀው ሴቶች በሁለት አይነት መንገድ በወሲብ ግንኙነት ሰዓት እንደሚረኩ ይታወቃል አንደኛው በብልታቸው የላይኛው ክፍል የሚገኘው ቂንጥር እያለን ቦታቸውን በመንካት በማሸት እጅግ በጣም ለሴቶቹ አስደሳች እርካታን መስጠት ይቻላል ሁለተኛው ጂስፖት እያለን ምንጠራው ልክ እንደ ቂንጥራቸው ሁሉ በብልታቸው ውስጥ የሚገኝ ቦታ አለ የሃም እርካታቸው ከፍተኛ እንዲሆን የሚያደርጉ ቦታዎች ሁለት ቦታዎች ናቸው በዋናነት ማለት ነው ስለዚህ አንደኛው የብልቷ የላይኛው ክፍል ነው ብለናል የብልቷን የላይኛው ክፍል ወይም ቂንጥር እያለን የምንጠራውን ቦታ ሴቶችን ወንዶችም ልትሆኑ ትችላላቸው ሴቶችም ራሳቸውን ያረጋሉ የላይኛውን የብልታቸው ክፍል ብቻ በማሸት ቂንጥራቸውን ወደ ላይ ወደ በማሸት በመፈተግ አንደኛው የፊንገር አደራረግ አይነት አለ ሁለተኛው ደግሞ የውስጠኛውን የብልታቸውን ክፍል ወይንም ጂስፖት እያልን የምንጠራውን ቦታም ሊሆን ይችላል የውስጠኛውን የብልታቸውን ክፍል ጣታቸውን ከተው ፊንገር በማድረግ እርካታ ላይ መድረስ አለ ይሄ ሁለተኛው ብዙ ጊዜ ሴቶች ጣታቸውን አንድ ጣታቸውን ሊሆን ይችላል ሁለት ጣታቸውን ወንዱ ሊሆን ይችላል የሚያደርግላቸው ራሳቸውም ሊሆኑ ይችላሉ እኔ አሁን በወንዶች ምሳሌ ልስጣችሁ በቀድመ ወሲብ ሰዓት ሊሆን ይችላል ሴቷን እያዘጋጀ ባለህበት ሰዓት ላይ ሊሆን ይችላል ቀስ እያሉ ወንዶች አንድ ጣታቸውን ወይንም ሁለት ጣታቸውን የሴቷ ብልት ውስጥ በመክተት ገባውጣ በማድረግ ጣታቸውን ለሴቷ እርካታን ይሰጣሉ በመሰረታዊነት ማወቅ ያለባችሁ እነዚህ ሁለት የፊንገር አደራረግ አይነቶች አሉ የላይኛው የብልቷን ክፍል በማሸት ና ጣታቸውን ወደ ውስጥ በመክተት የውስጠኛውን የብልቷን ክፍል በመንካት ፊንገር ይደረጋል የመጀመሪያውን ስንመለከት በተለይ በተለይ ደግሞ ፊንገር ማድረግ የሴት ልጅ ድንግልናን ሊያጠፋ ይችላሉ የሚለውን ጥያቄ ለመመለስ በመጀመሪያ ደረጃ የላይኛውን የብልቷን ክፍል ነክታ የምትረካ ወይንም የምታረካ ሴት ድንግልናዋ ላይጠፋ ይችላል ማወቅ ያለባችሁ መሰረታዊ ነገር ምንድን ነው የላይኛውን የብልቷን ክፍል ብቻ የምትነካ ወይንም ቂንጥሯን ብቻ የምታሽ ሴት ከሆነች ክብረ ንጽህናዋ ላይጠፋ ይችላል ነገር ግን እዚህም ጋር የተወሰነ ሪስክ ሊኖረው ይችላል ምክንያቱም ያቺ ሴት ራሷን የላይኛውን የብልቷን ክፍል ብቻ እያሸጅን ጥሯን ብቻ እየፈተገች እምትረካ ከሆነ በምትረካበት ሰአት ላይ ብልቶ ውስጥ ያሉ መስሎች እጥፍ ዘርጋ ይላሉ ብዙ ጊዜ ሴት ልጅ ወደ መጨረስ ስትሄድ ወይንም በምትረጭበት ሰአት ላይ ብልቷ ስር ያሉ መስሎች የመታጠፍ የመዘርጋት ባህሪን ያሳያሉ በፍጥነት ጨመቅ ዘርጋ ጨመቅ ዘርጋ ይላል በዚህ ሰአት ላይ ምናልባት ምናልባት የሴቷ የድንግልና አይነት ስስሌር የምንለው የድንግልና አይነት ከሆነ በዚህ መንገድ ምናልባት ሴሎቿ ምስሎቿ ሊወሰዱ ይችላሉ ድንግልና ከዚህ በፊት ነግሬያቸዋለው ሶስት አይነት መሰረታዊ ድንግልናዎች አሉ ወፍራም ሌር የምንለው በግንኙነት ሰዓት ላይ በጣም ከፍተኛ ደም የሚፈሳት ሁለተኛው ቀጭ ሌር የምንለው አለ በስራ ምክንያት በተለያዩ ነገሮች ምክንያት ሊሄድ የሚችል የድንግልና አይነት አለ ሶስተኛው ደግሞ ከነጭራሹ ሌሩ የሌለ የድንግልና አይነት አለ ስለዚህ የዚች ሴት አሁን የድንግልና አይነት ሁለተኛው ከሆነ በብልቷ ውስጥ ያለው የድንግልና ሌር እጅግ በጣም ስስ የምንለው ቀጭን የምንለው ሌየሮች ከሆነ ያላት እራሷን በላይኛውም የብልቷ ክፍል በምታረካበት ሰዓት ላይ ብልቷ ውስጥ ስትረጭ መስሎቿ እጥፍ ዘርጋ በሚሉ ሰዓት በቀላሉ ሊወሰድ ይችላል መጀመሪያ ይሄን ነው ማወቅ ያለባችሁ ሁለተኛው ነገር የሁለተኛው የፊንገር አደራረግ አይነት ወይንም ደግሞ ጣታቸውን ወደ ውስጥ ከተው ፊንገር የሚያደርጉበት ነው እሱ በቀጥታ ድንግልናን ሊያጠፋ ይችላል ይህንን ማወቅ መቻል ይኖርባቸዋል ሴቶች ራሳችሁን ስታረኩም ሊሆን ይችላል ወንድ ልጅም ሲያረካችሁ ሊሆን ይችላል ጣታችሁን ወደ ብልታችሁ ስር ከታችሁ ጣታችሁን ገባውጣ እያረጋችሁ ራሳችሁን ፊንገር የምታደርጉ ሴቶች እና ድንግል ከሆናችሁ ድንግልናችሁ እንደዚህ አይነት መንገድ ሊሄድ እንደሚችል ማወቅ ይኖርባቸዋል እንደነገርኳችሁ በብልት ውስጥ ያሉ ሌሮች ናቸው ድንግልና ምንለው በብልታችሁ ስር የሚገኙ ቀጫጭንም ሊሆኑ ይችላሉ ወፋፍራምም ሌየሮች አሉ እነዛ ሌየሮች ታዲያ ጣታችሁን ከታችሁ በምትነኳቸው ሰዓት ልክ እንደ ብልት ሊቀደው ስለሚችል ያንን ። ሌየር ሊበጥ ስለሚችል በቀላሉ ክብረ ንጽህናችሁን ራሳችሁ በጣታችሁ ፊንገር አርጋችሁ ልታጠፉት ትችላላችሁ እነዚህን ሁለት መሰረታዊ ነገሮች እጅግ በጣም ልታውቁ ይገባል በርካታ ሴቶች ራሳችሁን በራሳችሁ የምታረኩ ሴቶች እንደዚህ ራሴን አረካለው ገና ድንግልኝ ድንግልናዬ በዚህ መንገድ ሊጠፋ ይችላሉ እያላችሁ የምትጠይቁኝ አላችሁ ይሄ ነገር አሁን ግልጽ እንደሆነላችሁ ተስፋ አደርጋለሁ ጣታችሁን ከታችሁ የምታረጉ ሴቶች ጅግ በጣም ድንግልናችሁ በቀላል ሊጠፋ እንደሚችል ማወቅ አለባችሁ የላይኛውን የብልታችሁ ክፍል እሱ በጣም አናሳ ነው ድንግልናን የመውሰድ እድሉ ነገር ግን መቶ ፐርሰንት አይወስድም ልንለው አንችልም እንዳልኳችሁ መስላችሁ ጥፍ ዘርጋ ሲል ምናልባት ቀጭን ሌር ከሆነ ድንግልናችሁ ያህም የመበጠስ እድል ሊኖረው ይችላል ይህን ማወቅ አለባችሁ ሌላ ከዚህ ጋር ተያይዞ ያሉ ነገሮችን ልንገራችሁ ፊንገር ስታደርጉ ሴቶች በቀላሉ ለብልት ኢንፌክሽን ለማህፀን ኢንፌክሽን ጋለጡ እንደምትችሉ ማወቅ መቻል ይኖርባቸዋል እንዴት ነው ይሄ ነገር የሚፈጠረው ሴቶች በጣታችሁ ፊንገር ስታደርጉ ጣታችሁ ንጹህ ካልሆነ ታጥባችሁ ንጹህ እጅ ካልሆነ እና የተለያዩ እቃዎች ሊሆን ይችላል የተለያዩ ነገሮች ነክታችሁ ዝም ብልታችሁን በቆሻሻ እጅ የምትነቁ የምታሹ ከሆነ ከዛም ጣታችሁን ብልታችሁ ስር እየከተታችሁ ራሳችሁን የምታረቁ ከሆነ በቀላሉ እጃችሁ ላይ ያሉ ባክቴሪያዎች ወደ ብልታችሁ በመግባት ለተለያዩ የብልት ኢንፌክሽኖች ሊያጋልጣችሁ ይችላል ሴቶች ብዙ ጊዜ ብልታችሁ አካባቢ ማሳከክ መጥፎ ሽታ ያለው ፈሳሽ ከብልታችሁ የሚወጣ ከሆነ በግንኙነት ሰዓት ህመም እንደዚህ አይነት ምልክቶች ካላችሁ እነዚህ ከኢንፌክሽን ጋር ተያይዘው የሚነሱ ነገሮች አሉ አንደኛው መንስሄ እንደዚህ በንጹህ ባልሆነ እጅ ብልትን በመነካካት ባክቴሪያ በቀላሉ ወደ ብልታችሁ ውስጥ እንዲገባ በማድረግ የምታመጡት የኢንፌክሽን አይነት ነው ሌላኛው ኢንፌክሽን የሚያጋልጣችሁ ይሄ ነገር እንኳን ብዙም በኛ ሀገር አልተለመደም እንደ ዲልዶ ቫይብሬተር የመሳሰሉ በባትሪ የሚሰሩ ሴት ልጅ ብልቷን የምታረካባቸው ነገሮች አሉ ይሄም ያው ድንግልናን እንደሚወስድ ይታወቃል አሁን አሁን ብዙ ጊዜ ይሄ ነገር እንደውም ዩኒቨርሲቲ ውስጥ የሚገቡ እህቶቻችን ይዘውት እንደሚገቡ ይታወቃል አርቲፊሻል ብልቶች ዲልዶ ቫይብሬተሮች ነገሮች የመሳሰሉ እንደዚህ በባትሪ የሚሰሩ አርቲፊሻል ብልት መሰል ነገሮች የሴት ልጅ እርካታ መስጫ ነገሮች አሉ እነዚህ ነገሮችም ወደ ብልታችሁ የምታስገቡ ከሆነ በቀላሉ ክብረ ንጽህናችሁ በዚህም መንገድ ሊሄድ ይችላል እነዚህ ነገሮችም በደንብ በንጽህና ካልተያዙ ለተለያዩ ኢንፌክሽኖች ሊያጋልጣችሁ እንደሚችል ማወቅ አለባችሁ በመሰረታዊነት የሴት ልጅ ክብረ ንጽህና ከግንኙነት ውጪ በእነዚህ መንገዶች ሊሄድ እንደሚችል ማወቅ አለባችሁ በፊንገር በቫይብሬተሮች በተለያዩ ነገሮች ሴቶች ጥንቃቄ ካላደረጋችሁ ክብረ ንጽህናችሁን ልታጡ ትችላላችሁ ማለት ነው ዶክተር ዮና አስነበርኩኝ ይህንን ሀሳብ ከወደዳችሁት ይጠቅማል ያስተምራል ብላችሁ ካሰባችሁ ላይክ እያደረጋችሁ ሼር እያደረጋችሁ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉልኝ በክብር ጠይቃለው ለቤት አዲስ የሆናችሁ ቻናሌን ሰብስክራይብ እያደረጋችሁ እንዲሁም ል ምልክቷን እየተጫናችሁ ቤተሰብ ሁኑ ሀሳብ አስተያየት ካላችሁ እኔን በግል ማውራት ከፈለጋችሁ ልጠይቁኝ የምትፈልጉት የትኛውም አይነት ጥያቄ ካላችሁ የፌስቡክ ፔጅ ሊንክ ዲስክሪፕሽን ላይ ያስቀምጫለው በዛ እየገባችሁ በፌስቡክ በኢንቦክስ ጥያቄያችሁን ልታደርሱኝ ትችላላችሁ የዛሬን በዚሁ አበቃው በቀጣይ ቀን በአዲስ አስተማሪ ሀሳብ ዳግም እንገናኛለን እስከዛው በያላችሁበት መልካም ጊዜ